እና በጭንቅላ በእውነት እኮ በሳይን መታ ሳይኑ ከዛ ሁለት ጊዜ በሳይን መታች እና ይኸው አንዱ በዚህ በዚህ ነው እየታለ ይኸው እየተኮስክ እያለ ልብስ እየተኮስክ እያለ በመተኮሻ ማለት ነው መተች። እስቲ ይሄን ተመልከቱ ተመልከቱ፣ እጇን ማለት ነው ማዳሙ እንዴት እንደምትመጣ ተመልከቷት። የኢትዮጵያ ልጅ ጆርዳን ላይ እንዴት እንደምትሰቃይ እጇን ተመልከቱ። እረ ባካችሁ መላ በሉት። የዘጠኝ ወር ደሞዝ ከልክላ በቃ ምግብም አትሰጡም። ጭንቅላትን ቆርጬ በካርቶን አርጌ ለአባትሽ ቤት ነው ምለቀ ሊካለው እያለች ነው። ታይ ታይ፣ ይህም ጆርዳን ላይ ናት ያለችው። ባካችሁ መላ በሏት ማለት ነው። እኔ ምንም አቅም የለኝም። እስቲ እናንተም በምችሉት አቅም እስቲ ልጅቷን መላ በሏት። ይኸው እያለቀሰች ናት። እኔ በድንገት እዚህ ቤት ዛሬ መጥቼ አየኋት። በጣም ነው የምታሳዝነኝ። ዘጠኝ ወር ደሞዝ ከልክላለች። ይኸው አንገትሽን ቆርጬ በካርቶን አድርጌ ወደ አባትሽ ቤት ነው የምሸኝሽ እያለች ታሰቃያለች። በየቀኑ ትመታለች። አይ የኛ መከራ ሱብሃንአላህ። አንገትሽን ቆራርጬ ለአባትሽ በካርቶን እልክለታለሁ። አስቡት እንግዲህ ያ አላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በመላው ዓለም የምትገኙ ኢትዮጵያኖች አላህ ይጠብቃችሁ ይጠብቀን፣ ወጥቶ ከመቅረት አላህ ይሰውረን። መግቢያ ላይ የሰማችሁት ቪዲዮ የምርስ በጣም ያሳዝናል። አላህ ይጠብቀን ከነዚህ አይነት ክፉ መዳሞች ማለት ነው። እኛ ከሀገራችን ወጣ ነው ቸግሩን ችግርን ለማሸነፍ ድህነታችንን ለመቅረፍ ነው ወጣ ነው እንጂ እንድንደበደብ ጉልበታችን በባዶ እንዲበዘበዝ አይደለም። አንዳንድ በሽተኛ የአይምሮ ችግር ይኑርባቸውን እንጃ ብቻ አንዳንድ አሰሪዎች ሰራተኛን ልክ በቃ ምን ልበላችሁ እንደ ቆረጣጥመው ሊበሉ በቃ የሚፈልጉ አሉ። እና ከእንደዚህ አይነቱ ደግሞ አላህ ይጠብቃችሁ። እንደዚህ አይነት ቤት የገጠማችሁ እህቶቼ ህይወታችሁን ለማስመለጥ ሞክሩ። ከባድ ነው አላችኋለሁ። በጣም ነው የምታሳዝነው። እጇ ተቆራርጦ የዘጠኝ ወር ደሞዝ አልሰጣቻትም። በዛ ላይ ትመታታለች። አረ ወላሂ እንጃ ብቻ አላህ ይሁነን፣ አላህ ይሁነን። ያ በናት ዛሬ ከፍቶኛል። አንድ ጓደኛ የሞተች አላህ ይራህምህ፣ አላህ ይራህምሽ፣ አላህ ይዘንልሽ ብላችሁ ዱአ አድርጉላት። ወላሂ ዱአ አድራጊ ነበረች። አላህ ይራህማት፣ አላህ ለጀናት ሱብሃንአላህ። የሰው ልጅ መጨረሻው ሁሉም ሞት ነው። በዚች ምድር ላይ ዘላለም የሚኖር የለም። ለዚች ዱንያ ነው እንግዲህ አልጠግብ ባይ ሲተፋ ያድራላሉ። በስደት ላይ አልጠግብ ብለን ነገ ዛሬ ነገ ዛሬ እያል አመታት እናስቆጥራለን። ብቻ አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን፣ ከእንደዚህ አይነት ፈተና አላህ ይሰውረን። ቸግሮት የወጣ ሁሉ አላህ በሰላም ለሀገሩ ይመልሰው። ሞት ደግሞ ቀናችን በደረሰ ሰዓት ሁላችንም ሀጅ ነን። አሟሟታችንን አላህ ያሳምርልን። እሙ እሳማ ጠዋት ላይ የለቀቀችው ቪዲዮ ቀን ላይ የምር በጣም ነው የደነገጥኩት። ገብቼ ሳየው ቪዲዮን የስኳር ታማሚ ናት። እንደገና ደግሞ ኩላሊቷ ታማ ትጥበት እየተደረገላት ነበረ። ግን ያው በኩላሊቱ ሳይሆን በስኳር በሽታ ስኳሯ 600 ገብቶ በቃ አልወርድም አልቀንስም ብሎ እንትን ብሏት በዛ ምክንያት ነው ያረፈችው። ባካችሁ ራሳችሁን ጠብቁ ብላ መልእክት አስተላልፋለች። ኡሞ ሳማ ቤቷን ገብታችሁ መስማት ትችላላችሁ። እውነት አላህ ይርሃማት እሷን ልጆቿንም ቤት መላው ቤተሰቦቿ አላህ ሶብሩን ይስጣቸው። በጣም ከባድ ነው በስደት ላይ ቤተሰብን እየናፈቁ ለዚህ ለማይሞላ ዱንያ እየተንገላቱ ስደት ላይ እንደዚህ እየሆን እየኖር መጨረሻችን ደግሞ ሞት ሲሆን በጣም ያማል፣ ያሳዝናል። አይ የኛ መጨረሻ ባሌም ወንድም በጣም ወደዋለሁ። ባሌ ብዙም ቤት አይቀመጥም፣ የውጭ ስራ አለው። ወንድሙን አማና ብሎት ነው የሚሄደው። እናማ በጊዜ ብዛት ከወንድሙ በጣም ቀረቤታ ስላለኝ ወደድኩት። ምከረኝ ጀለፍ ሆና ሰላማት ወንድሜ ግን እሱም ይወደኛል ወይ? ባሌ በሞተ ረበሸገሙ ሰላማት፣ አንቺ ምን አይነቷ ሆሳነሽ?
እኔ ላንቺ መልስ ሰጠሽ። ኮሜንተሮች በደንብ አድርገው ይሰጡሻል መልስ፣ በደንብ አድርገው አውቃቸዋለሁ። እኔም ቤት ኮሜንተሮች ለእንደዚህ አይነት ድርድር ያውቁ የአፋልጉ ቪዲዮ እና እንዲሁም አንዳንድ ነገሮች ሲሆን እንጂ ትንሽ ያዝ የሚያደርጉት እጃቸው እንግዲህ ጉድ ነው፣ የማይሰማ የለም። ጉዳችን ብዙ ነው። አላህ ከጉዱ ይጠብቀን። እንግዲህ የባሏ ወንድም ወዳ ባሏን በሞተ ወንድሙን ልታገባ ማለት ነው። ላሀውለ ወለቆት ይለብላ። ከእንደዚህ አይነቱ ስቅጥና አላህ ይጠብቀን እላችኋለሁ። እህቶቼ እባካችሁ የምር ትዳራችሁን በገዛ እጃችሁ አደጋ ውስጥ አትክተቱት። ትዳር ትዳር ነው በቃ። መቼም ቢሆን አላህ የሰጠሽን ባልሽን ተንከባክበሽ ያዢ። ከላስ በራሱ ጊዜ እምቢ ብሎ ከሄደ ማሰላመ ጥርግ ይበል። ግን እሱ ቤቴ ነው ሚስቴ ናት ብሎ ከአንቺ ጋር ወጥቶ ሲገባ አንቺን ለማስተዳደር ለስራ በወጣበት ሰዓት አንቺ ደግሞ እንደዚህ እየሆንሽ እየተጨማለሽ መጠበቅሽ በጣም ከባድ ነው። አላህ ይጠብቀን እንግዲህ ከእንደዚህ አይነት ልክስክስ ባህሪ ማለት ነው። እህቶቼ ተው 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 ተው። አሁን ባልሽን ፈተሽ እውነት ወይ የሆነ ነገር እንትን ብለሽ ወንድሙን አግባኝ ብትይ እውነት እሺ ይልሻል? አንቺ ማፈሪያ ማለት ነው። ደግሞ አይፈሩ በኮሜንት ላይ መጥተው እስቲ ምከሩኝ፣ እስቲ እንዲበሉኝ፣ እስቲ እንዲበሉኝ። አረ እንደዚህ አይነት አይባልም። ተው ግን የምር ተው። ሴቶች በራሳችሁ እጅ ራሳችሁን አደጋ ውስጥ አትክተቱ። ወንድም የባክህ እንዳታልፈኝ ላገባ ነበር፣ ታገባሁሽ አብረን እንሰራለን አለኝ። እኔ ደግሞ ወንድ ማመን ቸገረኝ። በፊት ስለተጎዳሁ እወደዋለሁ፣ መልስልኝ፣ ምክርህ ያስፈልገኛል። ታሁን በፊት ተበልቻለሁ፣ ድጋሚ እንዳልበላ ንገረኝ። ኧረ በሸገሙት ምን በመጀመሪያ ካላመንሽ ለምን ታገቢዋለሽ? አብረን የምንሰራው ሳ አብራችሁ ትሰራላችሁ፣ የታወቀ ነገር ነው እኮ። ከአሁን በፊት ተበልቻለሁ ብለሻል። በፊት የበላሽ ሌላ ወንድ ነው፣ አሁን የሚበላሽ ደግሞ ሌላ ወንድ ነው። ገብቶሻል? ጥሩ ሰው ሊሆን ይችላል፣ መጥፎ ሰው ሊሆን ይችላል። ይህን እንዴት ብለን እናውቃለን? አንቺ የምታወሪው እኮ እዛው ይሄ ሰው ይሆነኛል አይሆነኝም ብለሽ ራስሽ የምትለዩ ራስሽ ነሽ እንጂ እዚህ ጋር መጥተሽ እንደዚህ ነው ማለት አትችይም። ምን ተይው አትተይው ልልሽ ነው እኔ? ኮሜንተሮች በደንብ አድርጋ ያብጠለጥሉልሻል። እነሱን ከሰማሽ እንግዲህ አሁን እዚህ ጋር ይሄ እስቲ ምከረኝ እስቲ እንዲበለኝ የምትሉ ማለት ነው፣ የምትወስኑት እኮ ራሳችሁ ናችሁ። የት እንደምትወጥቁ ምን ላይ እንደምትወጥቁ መጨረሻችሁ ምን እንደሆነ የኋላውን የሚመጣውን ነገር ቆም ብላችሁ አስባችሁ የምትገቡበት እኔ ራሴ ነኝ እንጂ ሰውን ጠይቄ ወይም ደግሞ በሚዲያ እንደዚህ በኮሜንት አውርቼ አግቢው ብልሽ ታገቢያለሽ አታገቢም? ግን በእርግጥ ሀሳብ ብዙ ሰው ብዙ ኮሜንቶቹን ይሰጣሉ። በዛ የሆነ ነገር እንትን ልትይ ትችያለሽ፣ ግን ዋናው የራስሽ ነው ውሳኔው። ሲጀምር ደግሞ እኔ ለዚህ እኮ ነው በቃ ስደት ላይ እባካችሁ በቃ እንደኔ ሸቃላ ሆናችሁ ዝም በሉ። የቤት እመቤት እሆናለሁ ብላችሁ አጉል እንዳትሆኑ የምለው ለዚህ ነው። መጀመሪያ እንግዲህ ለትዳር ባሰበችው ሰው ተበልታ እንደገና ሁለተኛ እንትን ለማለት ትዳርን ለመያዝ ፈርታ ይበላኛል ወይስ እንዴት ነው ብላ ጭንቀት ውስጥ ከዚህ ሁሉ ጭቅጭቅ በቃ መታ መታ አድርገን ነገር እንግባ። እስቲ ተው እንዲህ የምር ተው። ከገጠማችሁ የምትተማመኑበት ነገር ከሆነ አግቡ፣ አለበለዚያ እዚህ እየተሻከካችሁ ሸክ ያለበት ነገር ጥሩ አይደለም። ትዳር ላይ ስትገቡ ደግሞ መተማመን ነው በቃ። ካመንሹ ካመነሽ ሀላስ ማንንም እንትን ማለት አይቻልም እልሻለሁ። እና ከእንደዚህ አይነቱ አላህ ይጠብቃችሁ እህቶቼ። ተው ግን ወንድም የመቶ ተያዘብኝ። ሶስት ጊዜ ኮፒ ሊንክ እያደረጋችሁ አሁን የእሱን እዳ እያወጣሁ ነው። በጎን እስር ቤት እልካለሁ። ወላሂ በጣም ነው ግራ የገባኝ። ባሌ ደግሞ እዚህ ነው ያለው፣ ምገዛው አለኝ ይላል። 3000 አምጪ ይለኛል። ምን ልበለውን? ምክረን። በመጀመሪያ የሰው እዳ ክፈይ። ገብቶሻል? ነገ የሚፈጠረው ነገር አይታወቅም። ሰርተሽ ካለሽ ክፈይ። ሲቀጥል ደግሞ እሱ አንጪ ብሎ የሚልሽ መጀመሪያ እሱ እዚህ ከሆነ አብራችሁ ከሆነ ያላችሁ ሰርታችሁ ወንድምሽን ያለ ዳንጥታችሁ ቢሆን አንድ ነገር ነበረ።
እዳ ገብተሽ ስታመጪ ዝም ብሎሽ ሳትከፍሊ አንቺ ማለት ይሄ ሌላ ነገር ነው። ገባሽ አይደለ? ሲቀጥል የሰው ብር የሰው ነው። ስለዚህ መጀመሪያ ከፈይ። እኔ ለምን እንደው ባላቀም አንድ ሰው የሆነ ችግር ላይ ሲሆን ሁሉም ሰው ይረቀዋል። ግን ያልፋል። አብሽሪ ጠንክረሽ ስሪ እዳሽን። ሱብሃንአላህ በጣም ከባድ ነው የምር። ወንድሟን እንግዲህ ታበድራ። በተለይ ይሄ ነገር የብዙዎቻችን ችግር ነው፣ የብዙዎቻችን መከራ ይሄ ነው። በተለይ ሴት እህቶቻችን በስደት ያሉት ለራሳቸው መሆን ያቃታቸው ይሄ ነገር ነው። ይሄ የባህር ነገር እንደው በመጣበት ቢጠፋ የምር ብዙዎቹን ባዶ አረጋችሁ። 10,000 እየከፈሉ 8,000 15,000 እየከፈሉ አንድ ሰው ሁለቴ ሶስቴ በባህር ወንድሙን ባሉን ያነሳ አለ። ያንን ሁሉ ብር አስቡት። ወይ ላይ ሰራ መቶ ገና አንድ ወር ሳይሰራ ለሚያዘው ነገር በቃ እንደዚህ ያሉ ህይወት እስከ ዘላለም በስደት ማለት ነው። እና ከባድ ነው። የብዙዎቹ የሰው ኋላ ያረጋቸው ይሄ የባህሩ ነገር ነው። ቤተሰብ እየመጣ ባል እየመጣ የሆነ ነገር እየመጣ ለሱ እየገበርን ስደት ላይ በሰበስ። እና አሁን እቺ እህታችን ወንድማን ተበድራ አንስታው እንደገናም ተያዘ፣ ሰርቶም እንዳይከፍል ተያዘ። የእሱ እዳ እያለባት ባልየው አምጪ 3,000 ሪያል ቸግሩኛል። አስቡት። ወይ በ3,000 ሪያሉ ሊያገባበት ይሆናል የጠየቀሽ። እና በችግራችሁ እንኳን ሰዓት ከጎናችሁ ማይሆን ባል ይሄ ባል ነው ብዬ እኔ አላስብም። በጨነቀኝ ሰዓት ከጎኔ ሊሆን ግድ ይለዋል። መጀመሪያ ያንን ነገር ሳደርገው ወይ ተይ ማለት አለበት፣ ወይ ደግሞ ዝም ብሎኝ መከራ ውስጥ ሲገባ ያንን መከራ ደግሞ የምወጣበትን መንገድ ሲፈልግ እሱም ሌላ እንቅፋት ካመጣብኝ ሌላ ትልቅ ከባድ ነው። እና እህቴ አላህ ይሁንሽ፣ የምር በጣም ከባድ ነው። እዳ እንዳለብሽ እያወቀ እንደገና አምጪ። ከየት ታመጫለሽ? ከየት አምጥተሽ? ጉልበታችን ሽጠን እኮ ነው ገንዘቡን የምናገኘው። የምር ለምን እንተሳሰብም? ተው ወንዶቹን ብትሆኑ በቃ ትዳሪ ካላችሁ በኋላ ትዳሪ በሉ፣ ውልም ዘለም አትበሉ፣ ወዲህ ወደ አራት በሉ። ተው ሴቶቹም እንደዛው ትዳር ካላችሁ ትዳር። ሴት ልጅ እኮ ትላለች ሰብሰብ የሚያረጋት አንዳንድ ሊኖሩ ይችላሉ። በእርግጥ ሰብሰብ አድርጎ ሚይዛት ካገኘች የትም የትም አትልም። ግን እንደዚህ ደግሞ ዘልዛላ ከሆነባት ግራ ተጋብታ በቃ ቁጭ ነው የምትለው። እና ግራ አታጋቡን ወንዶች ማለት ነው። ተው ብዙዎቹ ትዳራቸው የሚፈርሰው በዚህ በገንዘብ ዙሪያ። ያወይሌ ወላሂ ይሄ ገንዘብ ከመጣበት ይጥፋ። እንዲሁ በድሮ ጊዜ እኮ ምንም ሳይኖራችሁ አንዲት 5 ሳንቲም 10 ብር በኪሳችሁ ሳትይዙ ባዷችሁን የባላችሁን ቤት ሄዳችሁ እንግዲህ ሀብታም ትሆኑ ሀብታም ትሆናላችሁ፣ ድሃም ከሆናችሁ አብራችሁ ቅማላችሁን እያከካችሁ እየፋቃችሁ እከካችሁን ትኖራላችሁ። ምርጥ ትዳር፣ የጣፈጠ ትዳር ነበረ የድሮ ማለት። አሁን ግን አዳሜ ሁሉም ባለ ብር ሆነ፣ ሁሉም ባለ አካውንት ሆነ። በቃ ከዛስ ሁሉም ነገረኛ። የኔን ስሚ የኔን ስማ፣ የኔን ስሚ የኔን ስማ። በቃ ቡጥቡጥ ይከፈታል፣ ትዳር በመሀል ምስቅልቁል ይወጣል ማለት ነው። እና የምር የድሮ የድሮ የእናቶቻችን በጎጆ ቤት የነበራቸው ፍቅር ቢመለስልን ብዬ ተመኘው። ህንፃ ሰርቼ በህንፃ ወይም ደግሞ ቪላ ነው ምንድን ነው በሚባለው ቤት እኔ ሲባል ነው የሰማሁት፣ አላየውም። እሺ ሰምታችኋል። እና በሱ ቤት ኖሬ እየተጨቃጨኩ ከምኖር በጎጆ ቤት ንጹህ ፍቅር ኖሮኝ ብኖር ይሻለኛል። አረ ወዲያ፣ አረ ወዲያ! እስከ መቼ ለምትኖሩት ነገር ነው ሁሌ እየተጨቃጨቁ? እኔ ሁሌ እንደዚህ በቃ ሰልችቶኛል ሲጀምር ማለት ነው። እንደዚህ ለፍቼ ጠግርሬ ተጠግርሬ ምን ብዬ አግኝቼ በኋላ ደግሞ ቡጥቡጥ ሲመጣ ነይ እንዲህ እንዲበል ከልሰጠሽኝ እንዲበይ ከሰጠሽኝ እንዲላል። ኧረ ባናቱ ይተከል፣ የምር ባናቱ ይተከል። በተለይ ብር ካልሰጠሽኝ ፈትቼሻለሁ፣ ይሄን አክል ብር እንደዚህ ካላልሽኝ ካላስ እኔና አንቺ አብረን መቀጠል አንችልም የሚለው ወንድ የምር ከአንቺ ጋር አብሮ ለዘላለም መኖር አይችልም። አንቺን አይፈልግሽም ለጥቅም እንጂ
ብዙዎች ይጠይቃሉ እኮ ብዙ ፈትዋ ሲጠይቁ ስትሰሙ ትገረማላችሁ አንዳንድ የፈትዋ ቤት እስቲ ሂዱ እንዳለ የአረብ ሀገር ሴት ነው ፈትዋ የሚጠይቀው ብቻ በትዳርና በንብረት ዙሪያ بس يا ربي الله والله الله يطبقن كذي نجر اني يجنقنيال بس دار لاي مشاكل منام بطعم نو يجنقنيم افرالو اعوذ بالله فروت نجر يدرسال تبار الله يستر علي يبس دعاء ادركولين يالو دم ما لو دوم نجر اندا يغطمن بدعاءچو بنجراچو مانينيوم سو ودو ويم دمو فالغو ايدلم مكرا وسط ميغبا الله هون يالون نو يوسنلت نو ميادرغبتنا መጨረሻችን አላህ ያሳምርልን ትዳር የሌላችሁ በትዳራችሁ ደስተኛ ሆናችሁ የምትኖሩ አላህ ያርጋችሁ የሌላችሁ ደግሞ አው ያላችሁ ደስተኛ ሆናችሁ ኑሩ አሚን በሉ ያላችሁ የሌላችሁ ደግሞ ምርጡን ባል ቤቴ ሚስቴ ልጆቼ ብሎ የሚወድሽን ቤተሰቦችን የሚያከብር አንቺ ምሱ የምታከብሪ ምናምን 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 ብላችሁ የምትኖሩ አላህ ያርጋችሁ በቃ ሰምታችኋል ሲናና ቋብሮ አለቁ የሚባለው ትዳር አላህ ያዝላችሁ ላችኋለሁ ለዛሬ የነበረን ቆይታ ይሄንን ይመስላል እና አይዟችሁ እሺ ሁሉም ያልፋል ሁሌ እንደዚህ እየተንከራተትን አንኖርም አንድ ቀን ወጣልናል ኢንሻአላህ ሶብር አርጉ